አርእስተ ዜና ከበላይ አመራሮች በደረሰን ተዛዝ ግዳጅ ለመፈጸም ወጣን እንጂ መከላከያን የማጥቃት ፍላጎት አልነበረንም ሲሉ እጃቸውን ለመከላከያ ሰራዊት ተሰጡ የትግራይ ልዩ ኃይሎችና የሚሊሻ አባላት ተናገሩ። የዘራፊው የዋት ቡድን በዜጎች ላይ ከፈጸማቸው ሰብአዊ ጥቃቶች ባሻገር የሀገሪቱን ሀብት ተቋማዊ በሆነ መንገድ ሲመዘብር መቆየቱን ሙላን ተናገሩ። የጥፋት ቡድን በኢትዮጵያ ላይ የፈጸማቸው ወንጀሎችም በአሸባሪነት እንዲፈረጅ የሚያደርጉት መሆናቸውን ምሁራኑም ተናግረዋል። ከውጭ የዜና ምንጭ የአሜሪካ ተመራጩ ፕሬዝዳንት ጆ ባይደን ስልጣን በተረከቡ ማግስት ዋነኛ ትኩረታቸው በዶናልድ ትራምፕ አስተዳደር ተቋርጦ የነበረውን የኢራን የኒውክሌር ስምምነት ማደስ ነው አሉ። ተነስተልን የኢቲቪ ዜና 57 ነው። በያላችሁበት ቦታ ሆናችሁ ረቀታችሁን ጠብቃችሁ እንደምትከታተሉን እምነታችን ነው። ከኛ ጋር ሆኑ። የጥላትንም ጉዞ ሙሉ በሙሉ ማስቆም መክታትና ተጨማሪ ጥቃት መሰንዘር ወደማይችልበት ደረጃ አድርሰናል። አንዳንድ ወሳኝ የሚባሉ አከባቢዎች በተለይ በዳንሻ ግንባር ያለውን ጥላት ሙሉ በሙሉ በመደምሰስ አከባቢውን የተቆጣጠርን ሲሆን እንዳስፈልጋግነቱ ወደ ሁሉም አቅጣጫ የሚከተለውን እርምጃ እየወሰን ለህዝባችን የምናሳውቅ ይሆናል። እስካሁን ባለው ሁኔታ የመጀመሪያው እቅድ 100% በሚባል ደረጃ የተሳካ መሆኑን ለመግለጽ ወዳለሁ። ከዜናው ጋር ተመስገን በየነ ነኝ። የሀገር መከላከያ ሰራዊት በጽንፈኛ ህወሓት ቡድን የደረሰበትን ጥቃት በብቃት በመመከት የቡድኑን ኢላማ ሙሉ በሙሉ ማክሸፉን የአምስተኛ ሜካናይዝድ ክፍለ ጦር አዛዥ ብርጋዴር ጀነራል ሙላለም አድማሱ ገለጹ። ሰራዊቱ ሀገር የማዳን ስራውን በብቃት እየተወጣ እንደሚገኝም የክፍለ ጦሩ አዛዥ ተናግሯል። ዝርዝሩን ከስፍራው ሪፖርተራችን ዮሐንስ ፈሳል ኮለናል ያዘጋጀው ሳዳት መሐመድ ሳኒ ነው። የህወሓት ጽንፈኛ ቡድን ሰሞኑን ጥቃት ከፈጸመባቸው የሀገር መከላከያ ሰራዊት ክፍለ ጦሮች መካከል በሰሜን እዝ የሚገኘው አምስተኛ ሜካናይዝድ ክፍለ ጦር ይገኝበታል። የአምስተኛ ሜካናይዝድ ክፍለ ጦር አዛዥ የሆኑት ብርጋዴር ጀነራል ሙላለም አድማሱ ሰራዊቱ ባልጠበቀበት ሁኔታ በካሃዲው ቡድን የደረሰበትን ጥቃት በብቃት መክቷል ብለዋል። ክፍለ ጦሩ ከወንድሞቹ ጥቃት ይደርስብኛል ብሎ ባይገምትም በአጭር ጊዜ ውስጥ በመደራጀት የቡድኑን አላማ በጀግንነት ማክሸፉን ተናግረዋል። እቅድ አውጥተው ተደራጅተው ከኛ ጋር በውስጥ ያሉትም የነሱ አባላት አስማርተው አዘጋጅተው ማን ማንን መግደል እንዳለበትም ግዳይ ተሰጥቷቸው ወጋውን ባንድ ጊዜ ነው ኦን ያደረጉት። ያንን ተክላክለ አሁን በተሻለ ቁመና ላይ ላይ ነው የምንገኘው። ቀጻይም ይቀጥላል። ድል ማድረጋችንም አይቀርም። ህዝባችንም ተመልሶ ወደ መረጋጋቱ አይቀርም። ብርጋዴር ጀነራል ሙላለም እንደገለጹት ሰራዊቱ የደረሰውን ጥቃት ከመመከት ባሻገርም መልሶ በማጥቃት የጽንፈኛው ቡድን ያለመውን ሀገር የማፈራረስ አላማ እንዳይሳካ ማድረግ ተችሏል። አሁን ላይ ሰራዊቱ ሀገር የማዳን ስራውን ውጤታማ በሆነ መንገድ እያከናወነ ሲሆን ድልም እየተጎናጸፈ መሆኑን የክፍለ ጦሩ አዛዥ ተናግረዋል። ውጊያው እነሱ ባሰቡት ሳይሆን አሁን እኛ ባሰብ ነው እየሄደ ነው ያለው። ተከላክለን አቆይተናል። መከላከያ አመራሮቻችን በፍጥነት ኃይል እንዲደርስ አድርጓል። ህዝባችን ደርሷል። አሁን እነሱ ባሰቡ ሳይሆን እኛ ባሰብ ነው ውጊያው እየሄደ ያለው። ከሰረቋ ጀምሮ ከብድብዴ ጀምሮ እስከ ባከር አሁን የኛ ኃይል ነው ያለው። ብርጋዴር ጀነራል ሙላለም ጽንፈኛው የህወሓት ቡድን የመከላከያ ሰራዊቱን ከህዝቡ ለመነጠል ያደረገው ጥረትም መክሸፉን አስታውቋል። በተጨማሪም ቡድኑ ህዝቡ ወደ ግጭት እንዲያመራና የግለሰቦች ፍላጎት ለማሟላት ያለመ መሆኑን አዛዡ አስታውቋል። ህዝቡ ከኛ ጋር ነው ያለው። በቃ ደግፎናል። እንዴት እንርዳችሁ ብሎናል። አይዟችሁ አለንላችሁ ብሎ ማለት ነው። በጣም ነው የዳንሻ ህዝብ ይረዳል ያገዘ። ከከባ ከወጣን በኋላ ሆይ ብሎ ነው እዚህ ጋር መጥቶ ይደገፈልን እና ህዝቡ እንደው በቀላሉ ይሄ ነው ብለህ ልትገልጸው አችልም። ጦርነት እንደማይፈልግ በዚህ መረዳት ይችላል። ግን እነዚህ ጽንፈኛ ቡድኖች ግን የራሳቸውን ፍላጎት ለማሟላት የራሳቸውን ጥቅም ስልጣን
ለማስጠበቅ ሲሉ ህዝቡን ወደ አልፈለገው ግጭት እየመሩ ነው ያሉት። በቀጣይም ሰራዊቱ ሀገር የማዳን ስራውን ባጭር ጊዜ ውስጥ በብቃት ይወጣዋል ብለዋል። አሁን ግን ኃይላችንም በርከት ያለ ስለሄደ ሁሉም ነገር መልክ እየያዘ ነው ያለው። ቅድም እንዳልኩት ባጭር ጊዜ ውስጥ ሁሉም ነገር ወደ ኖርማል ይመለሳል ብዬ አስባለሁ። አሁን ላይ በአካባቢው የሚገኘውን የሀገር መከላከያ ሰራዊት ለማጠናከር በተሰራው ስራ ሰራዊቱ ማንኛውንም ግዳጅ ለመፈጸም በሚያስችል አቋም ላይ መሆኑን ብርጋዴር ጀነራል ሙላለም ገልጸዋል። ይህ በእንዲህ እንዳለ ከበላይ አመራሮች በደረሰን ትዕዛዝ ግዳጅ ለመፈጸም ወጣን እንጂ መከላከያን የማጥቃት ፍላጎቱ አልነበረንም ሲሉ እጃቸውን ለመከላከያ ሰራዊት ሰጡ የትግራይ ልዩ ኃይሎችና የሚሊሻ አባላት ተናገሩ። ሪፖርተራችን ዮሐንስ ፍሳ እንደዘገበው አባላቱ የትግራይ ልዩ ኃይልና ሚሊሻ እጁን ለመከላከያ ሰራዊት እንዲሰጥም ጠይቀዋል። የሚያቀርበው ተመስገን ሽፈራው ነው። ንጹሃን የገበሬ ልጆችን ታዳጊ ወጣቶችንና ተለቅ ያለ ግንዛቤ ሌላቸውን የህብረተሰብ ክፍሎች እየመለመለ ለስልጣኑ መወጣጫነት የሚጠቀምባቸው አጥፊው የህወሓት ቡድን በተበደላል ስሜት በበዳይ ተበዳይ ትርክት ህዝብን ከህዝብ ሲያጋጭ ልዩነቶችን ሁሉ የስልጣን እድሜ ማራዘሚያ ግጭት እያደረገ መቆየቱ ሳይንስ በህዝብን ቢተኝነት የስልጣን ዘመኑ ጀንበር ማዘግዘቁ እውን ሲሆን እድሜ ማስተምረው የጥፋት ቡድን በትናንት ሴረኝነቱ ዳግም ወደ መሃል ሀገር ስልጣን ለመምጣት አዲስ ሴራ አሸረበ። ተወራል ማንነት ሊጠፋ ነው ያለ የመለመላቸውን የትግራይ ሚሊሻና የነገ ተስፋቸውን ሊነጥቅ በእጩነት ያዘጋጃቸውን ወጣት ልዩ ኃይሎችን ከሀገር መከላከያ ሰራዊት ጋር እንዲፋለሙ በውሸት ፕሮፖጋንዳ ወደ ጦርነት ግንባር ላካቸው። ጉዳዩ ለኛም ዱብዳ ሆኖብናል የሚሉት የልዩ ኃይልና የሚሊሻ አባላቱ የተሰራው ስራ ለትግራይ ህዝብ ካለማሰብ የመጣ ለስልጣንና ለወንበራቸው ሲሉ አስገድደው ድንዘምት ያደረጉበት አሳፋሪ ዑነት ነው የተፈጠረው ይላሉ። በአምስተኛ ክፍለ ጦር ከተደመሰሰውና በመርኮ እጃቸውን የሰጡ የልዩ ኃይልና የሚሊሻ አባላት ምን በማያውቁት ወጣቶቹ ትናንት የመጣቁ ለዝም ብሎ ለግዳጅ ና ተውለ ጎብቶዚ ምንም አንድ ሳንቲም ያልተቀበለኮ የተሰዋለ ማለት እዚያ ትናንት ራሱ ማለት ያ ማለት ደግሞ በጣም ለህዙ ያለማሰብ ነው። የትግራይ መንግስት ቢያንስ ለህዙ ያለማሰብ ነው፣ ለወጣቱ ያለማሰብ ነው። ይሄን ደግሞ እኛ ራሱ ግራ ነው የገባኝ። እኔ ራሱ በጣም ነው የተጨነቅኩ። ለምን እዚህ መከላከያ በክብር ወጥቼ ተመልሼ እዚህ እንደዚህ ብዬ ሲገባ ለራሴ በጣም እንትን ያለኝ። እኔ ኑሮዬ ለመግፋት ነው፣ የራሴ ችግር ስላለብኝ ለደሞዝ ብዬ ነው የገባው፣ ለሌላ ብዬ አልገባውም። እኔ የራሳችን ፖለቲካ ለመራመድ ብሎ የሰሩት ስራ ነው። በህይወቴ በጣም አስጠልኝ ነው። ከእነሱ አንድ ነገር እንኳን ቢከፋን ከነሱንም እጅንም በላ አብረንም ጠጣ አብረንም ዘሩም እዚህ እስከ ትናንትና ድረስ አላወቅንም። ከዛ በኋላ አሁን በጣም የተሰማን አግባብነት የለውም ነው የሚለው። ይህ ወጣቱን መጠቀም ያደረገው የህወሓት አጥፊው ቡድን ስራ ሊገታ የሚገባውና ሁሉም ህዝብ በውጊያ ውድማ ያለ ልዩ ኃይልና ሚሊሻም ጭምር ሊያወግዘውና ሊቃወሙ የሚገባ ተግባር ነው ይላሉ እጃቸውን በሰላማዊ መንገድ ሰጥተው ያሉ የትግራይ ልዩ ኃይል አባላት። በጣም የተሳሳተ እነሱ ወንበር ላይ ለመሰንበት ወጣቱ ምንም በማያውቁ ወጣት መርገፍ ለማለት ያያችሁት ነው በየበረሃው ምን ያህል ረግፈ እንዳለ። ይሄ ማለት ደግሞ በዚህ በ21ኛ ክፍለ ዘመን ይሄን ማድረግ ማለት ደግሞ በጣም ትልቅ ስህተት ነው የሚለው ወገን። ይሄ ነበረ አባት ስታጣው የሆነ ነገር ስሜት እንደሚገባ ይታወቃል። እኛ ራሳችን ፖሊስ ነን። ፖሊሳችን እንኳ አብረን ሰብሰብ ብለን ነበርና የት እንደገባ እናቃቸው። የታሉ ብለን እንኳ ትጨነቃለን። በህይወት አለ ወይ ሙተነወይ የት ገባ ትላለን። ስለዚህ ይቅር የሞተ የራስ አባል ማለት ነው። ስለዚህ መከላከያ ማለት እኛ ነን። እኛ ማለት መከላከያ ድህነቱ ያልፍልኛል እናቱና አባቱን አስቀምጦ ያልፍልኛል ብሎ የመጣ ነው እዚህ እንጂ እዚህ ያለው እኮ ከመከላከያ ጋር ሊጣላ ከማንም ብሄር ጋር ሊጣላ አይደለም የመጣው። ያልፍልኛል ብሎ እንጀራውን ብሩን ተቀብሎ እናትና አባቱን ሊረዳና ራሱን ሊቀየር ነው የመጣው። ግን በጣም የሚገርም ድርጊት ነው የተፈጸመው። የትግራይ ልዩ ኃይልና ሚሊሻ የጥፋት ቡድኑ መጠቀሚያ እንዳይሆን አሁንም ለመከላከያ ሰራዊት እጁን እንዲሰጥና ራሱን እንዲያድን አባላቱ ጥሪ አቅርበዋል። ልዩ ኃይሉ ወይም ምስ መከላከያ ልዩ ኃይል አባል ከመከላከያ ሰራዊት እስካሁን ጸባል ነበረውም፣ እንደውም የበለጠ ወዳጆች ነበር። ነገር ግን ከላይኛው አመራር በተሰጠን ግዳጅ ነው መከላከያን ልንዋጋ የወጣ ነው እንጂ
ፍላጎት በፍጹም የለም። አሁንም ቢሆን ልጁ አይሉ ከፌደራል መንግስትና ከመከላከያ ጎን በመሆን የተፈጠረውን ግጭት በመተው ወደ ሰላም መምጣት አለበት። ሁልስተሃ በመተባበር ተዘሎ ግጭት አቋርጡ ነው ጽቦ ምርጃ ከመለስ የዝደልያን እጄ ሰጠው ለመከላከያ ነው። ስለዚህ መከላከያ ደግሞ ለሁሉ ለሀገር ጥበቃ ለሰው ጥበቃ ስለሆነ አሁን ከዚህ ያልተመ ያላግባብ ወጥነት መግባት የለበትም ወጣት ነው ብለው የጦርነት ክፉ ትዝታን በቅጦ አስተማሙ ያልወጣለት የትግራይ ህዝብ በጦርነት ምክንያት ሞት ሰቆቃና ተጨማሪ ውድመት አይገባውምና ለጥቂት አምባገነን ህግ ወጦች ብሎ የትግራይ ወጣት ህይወቱን ሊሰዋ አይገባውም ሲሉም ጃቾን የሰጡ አባላት ለጓዶቻቸው መልእክት አስተላልፈዋል። በተያዘ ዜና የዳንሻና ካዋቢው ነዋሪዎች በዘራፊው አትቡድ ላለፉት አመታት እንግልት ሲደርስባቸው እንደነበር ተናገሩ። ነዋሪዎቹ የዳንሻ ካባቢ በመከላከያ ቁጥጥር በመግባቱ እፎይታ እንደሰማቸው ተናግሯል። ሪፖርተራችን ዮሐንስ ፍሳ አነጋግሯቸው ዝርዝሩን ልኮልናል። በሜሮን ተዘጋጅቷል። አስተያየታቸው እንደሚከተለው ይቀርባል። ዳንሻ ከቀደም ብዬ ለጀምረው ኮሌጅ 8 ጀምራ በስቃይና በሰቀቀን ነው የምትኖረው። አሁን በሳምንት ግን በጣም ያላሰብነው ያልጠበቅነው ደብዳምና ጨፍጫፍ ነው የመጣ። መከላከያ ሰራዊታችን ያው በከለላ በማድረግ 3 ቀን ባልጎደለ ተዋግቶ ሀገሪቱ ነጻ ለማድረግ አውጣ። ህዝቡ ያገዘን ያለ የውሃት ተላላኪዎች ከዚህ በፊት ለጥቅማቸው ለስልጣናቸው አዳብረው የሚኖሩትን ከተራ ህዝብ በዚህ በማንነቱ ወይ በዘፈኑ ወይ በቋንቋ ወይ በኢትዮጵያውነት የሚያስብ ሲከላከሉ ለራሳቸው ለጥቅማቸው ሲያስቡ የነበሩ ህዝቦች ናቸው። በጣም ሰቆቃ አይገልጸውም። ሰቆቃ ነው። አሁን በጣም ጥሩ ነው ያለ ነው። ራሱ ቀና ብለን መሄድ ጀምረናል ብዬ ነው የማስበው። ሀገራችን ዳንሻ የአፍሪካ ኩራት የሆነው መከላከያ ሰራዊታችንና መጥቶ ነጻ ስለወጣን ደስታ ተሰምቶኛል። የመጨረሻ ማለት የጠፋ ሰው መጥቷል። እኔ ያልተጠበቀ በጣም እቺ ሀገር በቃ ብዙ ሰው ጠፍቶባት ነበረ። በጣም ብዙ ሰው አሁን ተመልሷል። ሁሉ አለ። እኔ በቃ ሁላ ተጠራጥሬ ያለው የት ነው ያለው? ና በጥንቃቄ የሚከድ መንገድ በዚህ ዘላቂ መንገድ ላይ የሚጓዝ ሁሉ ስኬታማ ነው። ለዚህ ስኬት እንደመብቃት ኩራትን የሚያጎናጽፍ ደስታ የለም። ከደስታው ከፍ ያለው ደግሞ ዘላቂ ጥሪት ማፍራቱ በቋሚ መሰረት ላይ መራመዱ ነው። ሁሉም እድገት ቁጠባ መሰረት ያደረገ ሲሆን ዘላቂ ነው ውጤታም ይሆናል። በሁለተኛው የኢትዮጵያ ንግድ ባንክ ሀገራዊ የቁጠባ ንቅናቄ ወር ቁጠባን ባህሉ በማድረግ የስኬት መንገዱን ያረጋግጡ። ለተሻለ ነገ ዛሬ ይቆጥቡ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። የኢቲቪ ዜና 57 ነው። መከላከያ ሚኒስቴር በትናንትናው ዕለት ጽንፈኛው አትቡድን የፌሪ ጦር ጀት መትቼ ጥያለሁ ያለው መረጃ ሐሰት መሆኑን አስታወቀ። የመከላከያ ሚኒስቴር ኢንዶክትሪኔሽን ዳይሬክተር ሜጀር ጀነራል መሐመድ ተሰማ ይህ የሐሰት መረጃ የካዱ የተለመደው ዥንብርና ማደናገሪያ መሆኑን ህዝቡ ማወቅ አለበት ብሏል። የፌሪ አየር ኃይል ኢላማዎችን በመምታት ሰጣውን ተልኮ ያሳካና ሀገራዊ ግዴታውን እየተወጣ መሆኑንም ነው ሜጀር ጀነራል መሐመድ ተሰማ የገለጹት። በትላንትናው ዕለት ይሄው ጽንፈኛ ቡድን በትግራይ ሚዲያ የኢፌዲሪን አየር ኃይል መትቼ ጥያለሁ ብሎ በሚዲያቸው የተለመደውን ዲስኩር አሰምቷል። ይሄን የኢፌዲሪን አየር ኃይል መትቼ የጣልኩት በትግራይ አየር ኃይል ነው ብሏል። የኢፌዲሪ አየር ኃይል ፕሌን አውሮፕላኑን የመታውት በትግራይ አየር ኃይል ነው ብሎ
ለህዝቦች አናውንስ አድርጓል። አንደኛ ትግራይ የራሱ የሆነ አየር ኃይል የለውም። የራሱ የሆነ አየር ኃይል በለለበት ወቅት ላይ በአለም አቀፍ ሚዲያ ላይ ባየር ኃይላችን የኢፌድሪ አየር ኃይልን ተዋጊ ጀት መትቼ ጥያለሁ የሚለው ዜና የተለመደው የሰሞኑ የተሳሳቱ ዘገባዎች አንዱ አካል መሆኑን ነው የሚያሳየው። በመሰረቱ የኢፌድሪ አየር ኃይል ተዋጊ ጀቶች የተሰጣቸውን ታርጌቶች ብቻ ነጥለው አሁንም እነዛን ታርጌቶች እየመቱና ውጤት እያስመዘገቡ ያለበት ሁኔታ ነው ያለው። ሪፖርተራችን ሀብታሙ ደባሱ እንደዘገበው የጽንፈኛው ኃይል በውጊያ የተያዙ ቦታዎችን ሳይቀር በውሸት አልተያዙም እያለ እያደናገረ ነው። ይህ የተለመደ የቅጥፈት ባህሪው መሆኑን ጠቅሰው ህብረተሰቡም እንዲህ አይነት መረጃዎች የተሳሳቱ መሆናቸውን ተገንዝበው ለመከላከያ ሰራዊት የተለመደ ድጋፉን አጠናክሮ እንዲቀጥል ነው ሜጀር ጀነራል መሐመድ ተሰማ ያሳሰቡት። የተለመደ ውሸታቸው ህብረተሰቡ አሁን ስለነቃባቸው ያንን ለማደናገሪያ የሚያደርጉት ቅጥፈት መሆኑን የኢትዮጵያ ህዝብ እንዲያውቀው እንፈልጋለን። ለህዝቡ እየተለቀቀ ያለው የማደናገሪያ ፕሮፓጋንዳ አሁንም ብዙ ውሸትን በመዋሸት ህዝብን በማደናገር የመኖር እድሜውን ለማራዘም እየተጠቀመ ያለ ስልት መሆኑን ለህዝባችን መግለጽ እንወዳለን። አሁንም ማጥቃቱ ይቀጥላል፣ ታርጌቶቻችን ይመታሉ፣ ወንጀለኛውም ተይዞ ለህዝብ እንደሚቀርብ ለህዝቦቻችን በእርግጠኛ ማቅረብ እንፈልጋለን። በሌላ በኩል በኦሮሚያ ክልል ጉጂ ዞን ነገሌ ቦረና ነዋሪ የሆኑ አንድ ግለሰብ ከ400 ሺህ ብር በላይ የሚገመቱ 16 የሰንጋ በሬዎች ለመከላከያ ሚኒስቴር በስጦታ አበረከቱ። የሀገር ዳር ድንበር የሚጠብቁ መከላከያ ሰራዊት ላይ በደረሰው ጥቃት ማዘናቸውን ተናግረው በግላቸው መከላከያ ሰራዊትን በስንቅ ለመደገፍ በማሰብ በራስ ተነሳሽነት ከጉጂ ወደ አዲስ አበባ በመምጣት የሰንጋ በሬዎችን ማስረከባቸውን ነው የተናገሩት። ሰራዊቱ የህዝብ ሰራዊት ነው። መከላከያ ሰራዊት ዘር የለውም፣ ብሔር የለውም፣ ጎሳ የለውም። የሀገር መከላከያ ሰራዊት ነው። ይሄንን መከላከያ ሰራዊት ለ20 አመት ከዛ በላይ በቀበሮ ጉድጓድ ውስጥ በሁለት ሜትር ላስኪት ከላይ ዝናብ ከስር ጎርፍ እየሄደበት ህዝቡን ለማገልገል በተቀመጠበት ሰዓት የተደረገው ነገር በጣም እንደ ግል አስቆጭቶኛል። ምክንያቱም ቦታውንም አውቀዋለሁ፣ የነበርኩበት ቦታ ነው። ይሄንን በማየቴ በጣም አዝኛለሁ። ማድረግ የሚገባኝን ነገር ለማድረግና ጓደኞቼ እዛ ያሉት የትግል አጋሮቼ ይሄንን ነገር ሲያዩ ኢትዮጵያን እንዲጠብቁ እኛም ባለን ነገር ከኋላቸው እንደሆንን ምንም አይነት ነገር ወደ ኋላ የሚመለስ ነገር እንደሌለና ከህዝብና ከሀገር የሚበልጥ ነገር እንደሌለ በአካል ተገኝቼ ድጋፍ ለማድረግ ነው እዚህ የመጣሁት። ሪፖርተራችን ሀብታሙ ደባሱ እንደዘገበው የመከላከያ ሚኒስትሩ ዶክተር ቀናይ አደታ የተደረገው ድጋፍ የመከላከያ ሰራዊትን ይበልጥ ለተሻለ ተልዕኮ ያነሳሰዋል ብለዋል። ሰራዊቱ እብሪተኛውን የህወሓት ቡድን ለመደምሰስ ህብረተሰቡ የሚያደርገውን ድጋፍ አጠናክሮ እንዲቀጥል ጥሪ በማቅረብ ለተደረገውም ድጋፍ ሚኒስትሩ ምስጋናቸውን አቅርበዋል። ይሄ ምንን ነው የሚያሳየው? ህዝቡ በጠቅላላ የሀገር መከላከያ ሰራዊታችንን እንደሚደግፍ እንደሚወድ እና ለመከላከያ ሰራዊታችን ያለውን ፍቅር የገለጸበትና የዛ ማሳያ ነው። በግል አቶ ፍቃዱ ይሄንን ቢያበረክቱም በጠቅላላ የህዝባችንን የሚወክል ነው የሚል ነው አንዱ። ሁለተኛ ህዝባችን ይሄ ነቀርሳ የሆነውን የቲፒኤልኤፍ ቡድን እንዲነቀል ፖሎ እንዲወገድ የሚፈልግ መሆኑን መልእክት የሚያስተላልፍ ነው። ሶስተኛ የህዝባችን አንድነት በደንብ የተገለጸበት ምንም ዘርን ብሔርን ምንም ሳይለይ ጠቅላላ ህብረተሰቡ ለሀገራችን አንድነት በጋራ የምነሳና ሁልጊዜም የማይፈርስ አንድነቱ የጠነከረ መሆኑን በግልጽ የሚያሳይ ነገር ነው። ከሌሎች ቦታም ከሌሎች ህብረተሰብ ክፍሎችም ይሄ አይነት ጥያቄ ቀርቦልናል፣ በጣም በርካታ ጥያቄዎች። ስለዚህ ይህንን እንዴት እናስተናግዳለን የሚል ኮሚቴ እያቋቋምን ነው እና በጣም ከብዙ ቦታዎች እየተጠየቅን ነው። እንዴት ሰራዊቱን እናግዝ፣ እንዴት ሪሶርስ ሞቢላይዝ እናድርግ የሚል መልእክቶች አሉ።
እና ለዚሁም ኮሚቴ አቋቁመናል። በሰፊው ይሄንን ስራ የመስራት እንቀጥላለን ማለት ነው። መንግስት እየወሰደ ላለው ህግ የማስከበር ስራ ከጎኑ እንደሚሰለፉ በአዲስ አበባ አስተዳደር የአዲስ ከተማ ክፍለ ከተማ የትግራይ ብልጽግና ፓርቲ አመራሮች ተናገሩ። አመራሮቹ በወቅታዊ ሀገራዊ ጉዳይ ላይ ውይይት ባካሄዱበት ወቅት እንደተናገሩት በዘራፊ ህወሓት ቡድን ላይ የተወሰደ ባለው እርምጃ ህብረተሰቡ ህወሓት በሚነዛው ፕሮፓጋንዳ እንዳይደናገር ሊሰራ ይገባል ነው ያሉት። ያለውን ነገር በደንብ የሚሰማበት የዚህ ያለውን ለውጥ እዛ ተጠቃሚ የሚሆንበት ሁኔታ እንዲፈጠር ያ ህዝባችን ማወቅ መቻል አለበት። እንዲያውቅ ደግሞ ሚዲያ አስፈልጓል እና እሱ አካባቢ ያለው አሁን ጥሩን አንዳንድ ነገሮች አሉ፣ ግን በቂ አይደለም። ይበልጥ ከሚዲያ ጋር ተያይዞ ተስፋፍቶ ሚዲያም አድሬስ የሚደረግበት ሁኔታ ሊፈጠር ጥሩ ነው። በወረዳ ብቻ ሳይሆን በየቀጠናውንም አደረጃጀት ፈጥሮ ህዝቡ እየተደናገረ ያለው ህዝብ ቶሎ ብለን መሰብሰብ ማረም አለብን። እያደናገረ ያለው ቀጠና ድረስ ከወረድን እያደናገረ ያለው ኃይልም እዛው እናገኘዋለን። ቀላል አይደለም እያየ ነው ያለ ነው። እኛ ክፍለ ከተማ ትላንት ከኛ ጋር የነበሩ ጓዶቻችን በተለያየ ነገሮች እያየናቸው ነው ያለ ነው። ስለዚህ ያልጠበቅነው ነገሮች እያየን ያለ ነው። ስለዚህ አሁንም ጠንክረን መታገል አለብን። አዲስ ሚዲያ ኔትወርክ እንደዘገበው መንግስት በዘራፊው ቡድን ላይ ለሚወስዳቸው እርምጃዎች ድጋፍ እንደሚያደርጉና ከመንግስት ጎን እንደሚቆሙም ነው የአዲስ ከተማ ክፍለ ከተማ የትግራይ ብልጽግና ፓርቲ አመራሮች የተናገሩት። ለእነዚህ ሰዎች ዋጋ መክፈል እኔ ተገቢ ነው የሚል እምነት የለኝም። በጣም ነው የሚያሳዝነው። የትግራይ ወጣቶች ምንም በችግር ውስጥ ሆና እንጨት ለቅማ ኩበት ለቅማ አምባሻ ሸጣ ያሳደገችው ወጣት የትግራይ እናት ለነዚህ ወንጀለኞች ከለላ ለመሆን ሲባል መሞት አለበት የሚል እምነት የለኝም። መንግስት ለሚወስዳቸው ህግ የማስከበር ተግባራት ግን ሁላችን ከጎን እንቆማለን። መከላከያ ሰራዊት ብሔር የለውም። ብሔሩ ኢትዮጵያ ነች። ምናልባት እሱ ራሱ ሲፈጠር ብሔር ሊኖረው ይችላል፣ ግን ወደ መከላከያ ሲገባ ግን መከላከያ ብሔሩ ኢትዮጵያ እንደሆነች እኔም አውቃለሁኝ፣ የኢትዮጵያ ህዝብም ያውቃል። ስለዚህ ለባንዲራችን ለሰላማችን ስንል ከመከላከያ ሰራዊታችን ጎን መቆም ግዴታችንም ጭምር ነው። ይህ የአፍሪካን ሰላም ሲያስጠብቅ የነበረ ሰራዊት በሩዋንዳ ሳይዋረድ፣ በሶማሌ ሳይዋረድ፣ በሱዳን ሳይዋረድ በገዛ ወገኖቹ እንዲዋረድ አድርገዋል። ይህን ነገር ሰላም የምፈልግ ትንሽም ብትሆን ጭላንጭል ያለው ኃይል የሚያደርገው ጉዳይ አይደለም። እኛ ሰላም በእጅጉ እንፈልጋለን። አንዲት የጥይት ድምፅ በሰሜኑ የሀገራችን ክፍል እንድትሰማ አንፈልግም። ይህ ሰላም የሚረጋገጠው ይህ ስግብግብ ጁንታ ኃይል በህግ አግባብ ወደ ህግ ሲቀርብ ብቻ ነው። የምትከታተሉት ከኢትዮጵያ ቴሌቪዥን የሚተላለፈውን ኢቲቪ ዜና 57 ነው። ቀጣዩ ዘገባ ስግብግቡ ጁንታ ህወሓት ኢትዮጵያን በመራበት ባለፉት 27 ዓመታት በአገሪቱ ሀብት ዝርፊያና በከፍተኛ ሙስና ተግባራት ተሰማርቶ የቆየ ቡድን ይለናል። በተለይም በሚቴክስም ያደረሰው ግፍና አገራዊ ፕሮጀክቶች ኪሳራ የብዙ ኢትዮጵያውያን ቅስም እንደሰበረም ነው ከዘገባው መረዳት እንደሚቻለው። ቡድኑ በዝርፊያና ሙስና ያደረሰው ሀገራዊ ጉዳት ምን ይመስል ነበር የሚለውን ወደኋላ የሚያስቃኘን ሪፖርተራችን አቤል ሙልጌታ ነው። ላለፉት 27 ዓመታት ኢትዮጵያን የመራው የህወሓት ቡድን በኢትዮጵያ በርካታ ግፍና መከራን ሲያደርስ እንደነበርም የተለያዩ መረጃዎች አመላካች ሆነዋል። ይሁንና በአገሪቱ የተከሰተው ለውጥ የህወሓት ቡድን በአገሪቱ ከፍተኛ የሆነ የሙስናና የሌብነት ተግባራትን ይፈጽም እንደነበርም አጋልጧል። በ2002 የተመሰረተው ሜቴክ በህወሓት ጀነራሎች መሪነት ኢትዮጵያ በብዙ ቢሊዮን የሚቆጠር ንብረት እንድትመዘበርና እንድትዘረፍ አድርጓል። በህገ ወጥ መንገድ ግንባታቸውን ፈጽማለሁ በማለት የበርካታ የግዙፍ የልማት ፕሮጀክቶችንም በመውሰድ ከፍተኛ ኪሳራንም አድርሷል። በተለይ ደግሞ የስኳር ፋብሪካዎችና በኢትዮጵያ ህዳሴ ግድብ ግንባታ ላይ ያደረሰው ጉዳትም የሚታወስ ነው። 10 የስኳር ፋብሪካዎችን በአንድ ጊዜ እንከፍታለን ተብሎ ቡራ ከረዩ ተባለ። አገር ዘፈነ፣ አገር አጨበጨበ።
ዛሬ አንድም የለም። በቀደም አንዱ ተበረቀ መሰለኝ። ስንት ሳምንት እንደምሰራ አናውቅም ወይ አንድ ቦታ ላይ ሰናከለ። አፋር ውስጥ አንድ ፕሮጀክት የሱካር ፋብሪካ ተሰራ ተብሎ አንድ ወር ሳይሰራ ቆመ። እነዚህ ዘራፊዎች አገራችን ብለው አይደለም የሚሰሩት። ዘራፊ አገር የለም። ተርማል ኢነርጂ ተባለ ምንም የለም። ያዩ ማዳበሪያ ፋብሪካ ተባለ እንደውም ኬሚካል ኮርፖሬሽን ለኛ በመስጠቱ ምክንያት ወለድ 4 ቢሊዮን ብር ነው የከፈለው። እኛል ሰራ ነው እሱ ብሩን ለኛ ተበድሮ ነው የሰጠን። ዴሊቨር ሳይደረጉ ፐርፎርማንስ ሳይደረጉ ሙሉ ገንዘብ የተከፈለባቸው ፕሮጀክቶች ያ ገንዘብ አሁን ዛሬ ድርጅቱ አካውንት ካለለ ሄዷል ሰርቋል። ስለዚህ ኢትዮጵያ አገሩ አይደለችም የኢትዮጵያ ጣላት። በተለይ የሚወስዳቸው ፕሮጀክቶች ምንም አይነት ጨረታ የማይደረግባቸው መሆኑም ለዘረፋና ለሌብነት ምቹ ሁኔታዎች እንዲፈጠሩ ማድርጓል። እያንዳንዱ ፕሮጀክት ላይ የገቡ ሰዎች ወይም ኮንትራክተሮች በራሳቸው ከአላፊዎች ጋር ባላቸው ትስስር የመንግስት የውሳኔ ሐሳቦችን እየተከታተሉ ነው ስራውን እየወሰዱ የነበሩት። የሚመረጡበት መንገድ በግለሰቦች እንጂ በየትኛውም መመዘኛ አይደለም። አንድ መሳታፊ ነው ብለ ለማለት የምትችለው አይደለም። ድረናይለስ ቢል ነው ያላችሁ። አንድ ግዜ ሲቸግረው ከባንክ ያመጣል 16 ቢሊዮን ብር አለበት የባንክ ብቻው። አንድ ግዜ ከመንግስት ያፍሳል 50 ቢሊዮን ብር አካባቢ ከመንግስት ለፕሮጀክቶች ተብሎ ይመጣል። አንዱ ፕሮጀክት ግን አላለቀም እስካሁን 50 ቢሊዮን ብር አምጥቶ 8 አመት የቆየ ተቋም ነው። አሁን 10ኛው ወደ 9ኛው አመት ነው 2002 ላይ ነው እንትን ያለው 9ኛው አመት ነው። 3 ጊዜ ብቻ ነው ኦዲት ተደረገው። ይሄው ተቋም ያስራር ግልጽኝነት እንደማይተገበርበትም የሚቴክ ዋና ዳይሬክተር የነበሩት ብርጋዴር ጀነራል ክንፈዳኘው በማናለብኝነት ሲናገሩም ተሰምቷል። ክርክር በፕሮዳክት የለም ከእንግዲህ አልቋል። ያለ ጨረታ ሰጣችሁ ያለ ግምገማ ሰጣችሁ ያለ ምናምን ክርክር ነው የነበረው ከፕሮዳክቱ ጋር። የኢትዮጵያ ህዝቦች በየደረጃው ተጠቃሚ እንዲሆኑ ለማድረግ ጨረታ እናወጣለን። የህዝብን ሀብት እንደፈለገ የሚያባክነው ይኸው የዘረፋና የሙስና ደረጃጀት አስፈላጊ ያልሆኑ አውሮፕላኖችን በመግዛት ለመዝናኛም ጭምር ሲጠቀም ነበር። ከዚህም ባለፈ የኢትዮጵያ መርከቦችንም በመሸጥ ወደ ግለሰቦች ካዝና እንዲገባም ተደርጓል። ህዋት ከዚህም ባለፈ የንግድ ስርዓቱን በበላይነት ለመቆጣጠር ህገወጥ የንግድን በማስፋፋት የሀገርን ኢኮኖሚ ያኮሰሰ የራሱን ኪስ ሲያጠናክር የነበረ ህገወጥ ቡድን የነበረ መሆኑም በተለያዩ አጋጣሚዎች ይገለጻል። ከጅቡቲ እስከ መርካቶ ኬላ እየተከፈተ በኮንቮይ ቀረጥ ያልተከፈለበት ካርጎ በብዙ ሚሊዮኖች የሚቆጠር ንብረት መንግስት እንዳያገኝ ተደርጎ መርካቶ የሚራገፍበት አሰራር ነበር። ይሄን አቃለሁ። ሀገሪቱ የምትታረደው እዛ ነው፣ ጅቡቲ ላይ ነው፣ ወደብ ላይ ነው። ከዚህ ሁሉ መከራና ግፍ በኋላ በኢትዮጵያውያን ትብብር ከስልጣን ላይ የተነሳው ህዋት ዛሬም ድረስ ለሀገር ሰላምና ጸጥታ ሳንካ ሆኖ ቀጥሏል። በተለይ በሰሜን እዝ የፌድሪ መከላከያ ሰራዊት ላይ ያደረሰው ጉዳት የሀገር ክደት መፈጸሙን የሚያሳይ ተግባር ነው። ይህም በማድረጉም አሁን ላይ መንግስት እርምጃ እየወሰደበትም ይገኛል። በተያዘ ርዕሰ ጉዳይ ጨቋኙ ህዋት ቡድን ስልጣን ላይ በነበረባቸው 27 ዓመታት በሰው ልጆች ላይ ይደርሳል ተብሎ የማይታሰቡ ግፍና በደል በኢትዮጵያ ላይ አድርሷል። በዚህ ምክንያት ብዙዎች ለአካል ጉዳትና ህይወት መጥፋት ተዳርገዋል። ቡድኑ ከዓመታት የጥፋት ድርጊቱ እንዲታቀብ እድል ቢሰጠውም በመከላከያ ሰራዊት ላይ ጦርነት በመክፈት ዛሬም እንደወትሮ ከጥፋቱ የማይማር ድርጅት ሆኖ ቀጥሏል ይላል ሪፖርተራችን ተስፋዬ ጫኔ በህዋት ቡድን የደረሰውን የሰብአዊ ጥሰት ባጠናቀረበት ዘገባው እነሆ። በኢትዮጵያ ባለፉት 27 ዓመታት በወንጀል መጠርጠርን የመሰለ አስከፊ የህይወት ገጠመኝ እንዳልነበር የችግሩ ገፈት ቀማሽ በሆኑ ኢትዮጵያውያን ዜጎች የመጥፎ ትዝታ ማህደር ውስጥ ታትሞ ይገኛል። ቀዝቃዛ በረዶን ያለ ስስት ከሚተፉት ጨለማ ክፍሎች ያለመፈጠርን እስከሚያስመኙት የማሰቃያ ቦታ ትዕይንቶች የፌዴራል መንግስቱ ቁንጮ የነበረው የህወሀት ቡድን መገለጫ አሻራዎች ናቸው። 8 ሰዓት እስከ 5 ሰዓት እያወጡን እዚህ እየቀጠቀጡን አውጣ አሸባሪ ነህ አራ አሸባሪ አይደለሁም
እኔ ሰው ነኝ። አካሌ ሁሉ ተጎልዷል ማለት ተመትቼ አንድ ኩላሊት አይሰራም። እዚህ ቤት ውስጥ የተሰቃዩትና የሞቱት ድምጻቸው የጠፉት ስም ዝርዝር እዚህ ላይ አለ። ያ ሁሉ ጠፍቶ ነው እዚህ ላይ። እንደዚህ ነው ያዘን ሌሊቱ አይነጋም ቀኑ ሌሊቱ አንድ ላይ ይቆ ወደ እስር ቤት ሲገባ አቋሜ እንደዚህ አልነበረ። አቋሜ ሙሉ አቋሜ ያለኝ እግር ኳስን ተጫዋች ነበርኩ። መረብ ኳስ የምጫወታለሁ ሙሉ አካልም አለኝ ነበረኝ። ግን እዚህ ከገባሁ በኋላ አሁንም እንትኖቹ አሉ ብዙ ማስረጃ አለ። በዛ እንኳን በጀርባ ያልተኛም ይሄ ቦምቤልት ይባላል። በዚህ ነው ታስሬ ያለሁት። ይሄ እንደዚህ ሆኖ ነው ያለው። ይህ ከሌለ መራመድ ሁሉ አልችል። እንደ ማዕከላዊ ያሉ የሞት ድግስ ማጋፈሪያ እስር ቤቶች ደግሞ የአብዝቶ መሰቃየት፣ የአካል ጉዳትና አይተኪው የሰው ልጆች ህይወት ለአንዴና ለመጨረሻ ጊዜ ያለ ክብር የሚሸኝባቸው ምድራዊ ሲኦሎች እንደነበሩ ነው የግፍ ሰለባ ዜጎች የሚናገሩት። ሲነሳ እግሬ ተቆርጧል። እዚህ ጋ ነው ተቆረጠው። ከዛ ከፍ ብሎ እዚህ ጋ ቆረጡት። ሶስት ጊዜ ነው ቆረጡት ይሄኛውን እግር። እቺ ሰባት ቁጥር ትባላለች። ሰባት ቁጥር አራት እስር ቤት አላት። አንዳንድ ሜትር ናት። እዚች የሚገቡ ሰዎች የሚገደሉ ናቸው እና እነሱም አያዩንም እኛም አናያቸውም። ያው ሌሊት ነው ሽንት ቤት የምንወጣው። እንግዲህ እንደምታዩት አንዳንድ ሜትር ናት። እዚች አንድ ሰው ይገኛል። አራት ክፍል ላይ አራት ሰዎች አሉ። እነዚ ዋና ተጠርጣሪዎች እና የሚገደሉ የተወሰነባቸው ሰዎች የሚቆዩባት ቦታ ናት። ይቺ የማረጃ ቦታ ናት። በወንጀል የተጠረጠሩ ግለሰቦች ከሚደርስባቸው አካላዊና ስነ ልቦናዊ ጥቃት በተጨማሪ የቡድኑ የመከፋፈል የዘመናት የስነ ልቦና ስሪት እስር ቤት ድረስ ተጉዞ እርስ በርስ እንዲጋጩና ወንድም በወንድሙ ላይ ሰይፍ እንዲያነሳ ይሰራባቸው እንደነበር ያስታውሳሉ። እኛን ለመክፈል የሚጠቀሙበት አማራ ከኦሮሞ ጋር እንዲጋጭ፣ ኦሮሞ ከሶማሌ ጋር እንዲጋጭ የሚያደርጉት ነገር ስታይ እውነት ለመናገር እነዚህ ሰው ኢትዮጵያዊ ናቸው እንዴ? ምንድን ነው ያጋጩናል? እውነት ለመናገር እዛ ጫፍ ድረስ እንድንደርሱ ሊያደርጉን ነበር። ደህንነቱ ሲቪል ለብሶ አብሮን እስር ቤቱ እስረኛ ሆኖ ይቀመጥን። እስር ቤት ስንወራ የነበረውን ምርመራ ላይ ቀድመን ሄደን እናገኘዋለን። ኦሮሞ ማለት እንደዚህ ነው፣ አማራ ማለት በኦሮሞ ላይ እንደዚህ አድርጓል፣ ኦሮሞ በአማራ ላይ ይህን ይፈጽመው ነበር እና ለምን አንድ ትሆናላችሁ እስከ ማባል ስብሰባ ሰብስቦ በአፉ አመራርነን ያሉት የማረሚያ ቤት የማዕከላዊ አመራርነን እያሉ ሪቶት እስር ቤቱን በሳምንት በሳምንት የሚዞሩ አመራሮች ነው። መቼም አንድ ስለማትሆኑ አርፋችሁ ተቀመጡ እንደዚህ ብሎ ላፍባ በተሰራባቸው ከጭንቅላት የማሰብ አቅም በላይ የሆነ የግፍ ጽዋ ምክንያት በርካቶች ከራሳቸው ተጣልተው ራሳቸውን እስከ ማጥፋት የወሰደ እርምጃ ስለመውሰዳቸውም ይነገራል። ከማረሚያ ቤቱ ውጪ ሌላ ተጨማሪ ምግብ ገዝተው ማስገባት አይችሉም። ምንም አይነት ማህበራዊ ግልጋሎት፣ የሱቅ፣ የስፖርት፣ ራስን ማንቀሳቀስ በሚችሉበት ሁኔታ አይደለም። እንዲያውም የተስፋውን ክፍል በሩ ሲከፈት ካልጋው ላይ ሆኖ ነው በሩን የከፈተው። ቁሙ እንኳን በሩን መክፈት አይቻልም። እጅግ በጣም ጠባብ ክፍል ነች። ምናልባት በዛ ጫና ይሆናል አላቅም። እንግዲህ እንዴት እንደሞተ ታንቆ ነው የሞተው የሚባል ነገር ሰማሁኝ። ወደ ቃሊቲ ማን ነው ዘዋይ ከሄድኩ በኋላ ነው። ያቺ ቤት የእሱም ይሁን የኛ በልዩ የህወሓት ታጋዮች ነው የሚጠበቀው። ልዩ ዞን ትባላለች። ይህንን ሁሉ ግፍና በደል በሰው ልጆች ላይ ሲፈጽም የነበረው ቡድን ታዳም በለውጡ ምክንያት ከህዝብ ሲገፋ ብዙዎች በንስሐ መንገድ ጠብቀውት ነበር። ያም ሆኖ ግን ቀድሞ ከነበረበት የጭካኔ ተግባር በእጅጉ ተሻሽሎ በሀገር መከላከያ ሰራዊት ላይ እርምጃ እስከ መውሰድ ደርሷል። ከዚሁ ጉዳይ ጋር በተያያዘ መረጃ እንዲሰጡን ያነጋገርናቸው የታሪክ ባለሙያውና ተመራማሪው አበባው አያሌው በሀገሪቱ የፖለቲካ ጥያቄዎችን በሰላማዊ መንገድ የሚጠይቁትን አለማስተናገድና በሌሎች ዜጎች ላይ የሚደርሰው የሰብአዊ መብት ጥሰት በከፍተኛ መልኩ ይስተዋል እንደነበር ነው ለኢቲቪ አራት ማዕዘን የገለጹት። በተለይ ከ2007 ጀምሮ ያሉት የሰብአዊ መብት ረገጣዎች አይን ያወጡ ነበሩ። የፖለቲካ ጥያቄ አንግቡ ምንም ነገር ሳይስ ወደ አደባባይ ለጥያቄ ወጣን ወጣት ባህር ዳር እንበል ጎንደር እንበል በተለያዩ የኦሮሚያ ክፍሎች በታጠቀ ኃይል በድፍረት ሲመታ የነበረ ነው።
ከዚህ አልፎ ግን ትልቁ ነገር ምንድነው ይሄ ብሔርን መሰረት አድርጎ ሲጨፈጭፍ የነበረው ይሄ እንደው ያኔ ደፍሮ የሚናገረው ማል ነበርም ሁለተኛ ነገሮችን ወደ ፍትህ ሂደት የሚያመጣ አካል ማል ነበርም እንጂ ግልጽ የሆነ ጄኖሳይድ ነው አብዛኛው በደንብ ከታየ ማለት ህወሓት በስልጣን ዘመኑ የሀገርን ሀብት ለመመዝበር የሚያስችል ቁልፍ ተቋማትና የራሱ ሰዎችን በመጠቀም በአቋራጭ ለመበልጸግ ሲንቀሳቀስ እንደነበርም ነው የገለጹት አቶ አበባው አያሌው። አንደኛ አቅዶ ሆን ብሎ የሰራቸው ተቋማት ነበሩ። የኢንዶመን ተቋማት ናቸው ተብሎ እንደ ኤርፈርት አይነት ለምሳሌ እንደ አባሰል አይነት እነዚህ የህወሓት የበላዮች የሚያዟቸው ሞኖፖሊ የተሰጣቸው ለምሳሌ የግብርና ግብአቶችን ከማዳበሪያ ጀምሮ የማምጣት የማከፋፈል ግን ተቀሙ ያልተቀመ በኢንዶመንስም የተቋቋሙ በርካታ የንግድ ተቋማት መመዝበሪያ ተቋማት ነበሩ። ሁለተኛ ደግሞ ሰዎችን መርጦ ወይንም ኩባንያዎችን መርጦ ዘረፋ እንዳካሄዱና በዛ መሰረት ደግሞ የዛ ተጠቃሚ መሆን እና የሚገርመው የነበረ ለምሳሌ እንደው ጧት ባዶ ጅህን ወጣ ከሰዓት ሚሊዮነር ሆነ የምትመጣበት አይነ ስርዓት ነው የነበረ። በዛ ውስጥ አጋር የነበሩ ኩባንያዎች ግለሰቦች ነበሩ። ይሄ ዝም ብሎ ያለ ጤንነት ሰው ለፍቶ ላቡን አንጠፍጥፎ ከሆነ መቼም መበልጸግ ዘመናትን ይፈጃል እንዲሁ በከንቱ ይመጣ አይደለም። የዘረፋ ብልጽግና ግን ምንድነው የሚሆነው ባንድ ጀምር ተበልጽጋል። የባንዲ እንዳለ በፌሪ ህገ መንግስት አዋጅ ቁጥር 1176 2012 ላይ በሰዎች ላይ የተለያየ ጉዳት በማድረስ የፖለቲካን ሪዮት ዓለምን በግዳጅ ተፈጻሚ ሲደረግ የሽብር ወንጀል ተፈጸመ እንደሚባል የገለጹልን ደግሞ የህግ ባለሙያው ኖህ ታከለ ናቸው። ይህ ጉዳይ የሚዳኘው ህጉ አገሪቷ ባላት ህግ መሰረት ነው። በዚህ ጉዳይ ላይ አዋጅ 1176/2012 አንድ ድርጅት አንድ ቡድን ምን ድርጊት ሲፈጽም ነው አሸባሪ ተብሎ ሊሰየም የሚገባው የሚለውን በግልጽ ያስቀምጣል። በህጉ መሰረት መጀመሪያ የሽብር ድርጊት መፈጸም አለበት። እንግዲህ የሽብር ድርጊት ተፈጸመ የምንለው ማንኛውም ሰው ስንል የተፈጥሮ ሰው ሊሆን ይችላል፣ ድርጅት ሊሆን ይችላል፣ ሃይማኖቱን ፖለቲካውን አይዲዮሎጂውን በኃይል ለማስፈጸም በሌሎች ላይ ለማስፈጸም ሲሞክር ይህን ድርጊት ሰውን በመግደል የሰው ህይወትን ለአደጋ በማጋለጥ የተለያዩ ሶሻል ኢንተራክሽኖች እንዲቋረጡ በማድረግ ህዝብ ላይ ጉዳት በማድረስ ለህዝብ አገልግሎት የሚሰጡ ተቋማት ላይ ጉዳት በማድረስ አገልግሎት እንዳይሰጡ በማድረግ እና የመሳሰሉ ድርጊቶችን በመፈጸም አላማውን የፖለቲካ አይዲዮሎጂውን በግድ ካልተቀበላችሁ ካልፈጸማችሁ ብሎ ሲያስገድድ በዚህ ጊዜ የሽብር ወንጀል ተፈጽሟል ማለት እንችላለን። የህግ ባለሙያው የሽብር ድርጊትን አላማ አድርጎ የሚንቀሳቀስ አካልን በህገ መንግስቱ መሰረት በአሸባሪነት መፈረጅ እንደሚቻልም ነው ያረጋገጡት። ይህን የወንጀል ድርጊት የፈጸመ ቡድን በምን አግባብ ነው ሽብርተኛ ተብሎ ሊፈረጅ የሚገባውን የሚለውን ህጉ አስቀምጦታል። ይህም የሚያስቀምጠው አንደኛ አመራሩ ይህን ድርጊት የሽብር ድርጊት አላማው አድርጎ ይዞ ሲንቀሳቀስ፣ ሁለተኛ አመራሩ ወይም የስራ አስፈጻሚው ይሄን ድርጊት ተቀብሎት በተጨባጭ ድርጊት ሲፈጽመው ሲገኝ አሸባሪ ተብሎ ሊፈረጅ ይችላል ይላል። ያ ብቻም አይደለም፣ ማን ነው ይሄን ጥያቄ ሊያቀርብ የሚገባው የሚለውንም ህጉ ያስቀምጣል። የፌደራል ጠቅላይ አቃቢ ህግ ማስረጃዎቹን ሰብስቦ አጠናክሮ ለሚኒስትሮች ምክር ቤት በማቅረብ ይህ ድርጅት አሸባሪ እንዲባል የማስወሰን ስልጣን እንዳለው ያስቀምጣል። የውሳኔ ሀሳብ የማቅረብ የሚኒስትሮች ምክር ቤትም ይሄን ተቀብሎ ከተወያየበት በኋላ እንዲጸድቅ ለህዝብ ተወካዮች ምክር ቤት ያቀርብና ያጸድቃል።
በህገ መንግስቱ ላይ አንድ አካል ምን አይነት ድርጊቶችን ሲፈጽም ነው አሸባሪ የሚባለው የሚሉትን ድርጊቶች በአጠቃላይ የህወሓት ቡድን እየፈጸመ ነው ብሏል የህግ ባለሙያው ኖህ ታከለ። አሁን የህወሓት ቡድን ድርጅት ይህን ድርጊት አሸባሪ የሚያስብለውን ድርጊት ፈጽሟል ወይ የሚለውን ስናይ አዎ የተቀመጡትን ትልልቅ ሶስቱን ኤሌመንቶች በሚያሟላ መልኩ ድርጊቱን እየፈጸመ ነው አሁንም እየፈጸመ ይገኛል። ሰዎች ተጎድተዋል። የተለያዩ ተቋማት አገልግሎት እንዳይሰጡ እየተደረጉ ነው። ባንኮች እየተዘረፉ የሰው ህይወት ለአደጋ ተጋልጧል። የመከላከያ ሰራዊት ተጎድተዋል፣ ሞቷል። የተለያዩ ተቋማት ተዘርፏል። ይህም የተደረገበት ዓላማ የራሱን አይዲዮሎጂ በግድ ለመጫን ለህብረተሰቡ ፈርቶ እንዲቀበል መንግስት ለማስገደድ የህገ መንግስታዊ ስርዓቱን በመዳት የራሱን ዓላማ ለማስፈጸም ይህን ድርጊት እየፈጸመ ያለው መሆኑ ይታወቃል። ከህጉ አግባብ ኤሌመንቶችን ያሟላል። የቤኒሻንጉል ጉሙዝ ክልል ፖሊስ ኮሚሽን በብሔሮች መካከል ግጭቶችን በመፍጠር የጽንፈኛውን ህወሓት የጥፋት ተልእኮ ለመፈጸም እቅድ ይዘው ሲንቀሳቀሱ የነበሩ ተጠርጣሪ ግለሰቦችን እየተከታተለ በቁጥጥር ስር በማዋል ላይ መሆኑን አስታወቀ። የክልሉ ፖሊስ ኮሚሽነር አብዱልአዚዝ መሐመድ ለኢቲቪ እንደገለጹት በክልሉ በተለያዩ አካባቢዎች የተከናወነ ባለው የኦፕሬሽን ስራ ሁከትና ብጥብጥ ለመፍጠር ሲዘጋጁ የነበሩ 165 ተጠርጣሪ ግለሰቦችና የተለያዩ የጦር መሳሪያዎች በቁጥጥር ስር ውለዋል። እስካሁን ወደ 165 የሚሆን ሰዎች በቁጥጥር ስር ውሏል። በሁሉም ዞኖች ማለት ነው። በባምባሲ ካሱሳ ዞን፣ ባምባሲ ወረዳ፣ ኩርሙክ ወረዳ፣ ሽርቆሌ ወረዳ፣ ካሱሳ ከተማ፣ እዚሁ ካሱሳ ከተማ፣ ወደ መተከል ደግሞ ጉባ ወረዳ፣ ፓዌ ወረዳ፣ ግልገል በለስ ከተማ። ከጉባ ወረዳዎች ውስጥ ደግሞ እዛ ድንበር አካባቢ ላይ ባብዘንዳ፣ ባምዛ፣ አልመሀል፣ ወደ ገማሽ ደግሞ ያሶ እና ገማሽ ወረዳ የነበሩትን ተጠርጣሪዎች ቁጥጥር ስር አውለናል ማለት ነው። ይቀራሉ በሚንላቸው ላይ ግን ክትትልና ቁጥጥራችን ያው እንደቀጠለ ነው። በእጃቸው የነበረው መሳሪያ እስካሁን 35 ሽጉጥ እና 6 ክላሽ በኤግዚቢትነት ተይዟል። እንደዚሁም ዶክመንቶች፣ የተለያዩ ዶክመንቶች ተይዟል። ሌላ ስለት ድምፅ አልባ የሆኑ መሳሪያዎች ቢላዋ እና ገጀራ በቁጥጥር ስር የዋለበት ሁኔታ አለ። በቁጥር ወደ 60 የሚሆን ነው ማለት ነው። ሪፖርተራችን ጀማል አህመድ እንደዘገበው በክልሉ ሽብር ለመፍጠር ዓላማ ይዘው የሚንቀሳቀሱ አካላትን ተከታትሎ በቁጥጥር ስር የመዋልና ሕጋዊ እርምጃ የመውሰድ ስራ ተጠናክሮ የሚቀጥል በመሆኑ ህብረተሰቡ ከጸጥታ ኃይሉ ጎን በመቆም የሚጠበቅበትን ሁሉ እንዲያደርግ ነው ኮሚሽነር አብዱልአዚዝም ጥሪ ያቀረቡት። በቁጥጥር ስር የዋሉት ግለሰቦች የጥፋት ተልእኮ ያላቸውና የጽንፈኛውን ጁንታ ቡድን ለማሳካት በገንዘብ በቁሳቁስና በስልጠና ድጋፍ የተደረገላቸው መሆኑን የገለጹት ኮሚሽነሩ የጥፋት ተልእኮ የያዙ ግለሰቦችን ለመያዝ በተደረገው ጥረት የህብረተሰቡ አስተዋጽኦ ከፍተኛ መሆኑን ተናግረዋል። በሁሉም የኢትዮጵያ ክፍል ሁከት፣ ብጥብጥ፣ ረብሻ መንግስት እንዳይረጋጋ እና መንግስቱ በረብሻ ብቻ እንዲፈርስ የማድረግ ዓላማ ስለሆነ ይሄ ከመሆኑ በፊት እንዲከሽፍ ነው ስራ የሰራ ነው ማለት ነው። አብዛኛው የህብረተሰቡ ሚና ነው ያለ እዚህ ውስጥ ላይ ማለት ነው። ከጸጥታ ኃይል ጎን ሆኖ መረጃዎች እና ጥቆማዎችን በመስጠት ህብረተሰቡ የተጫወተው ሚና ነው። ስለዚህ አሁንም በመረጃ ጉዳይ ላይ ያለው ሁኔታ አስተማማኝ በሆነ መልኩ ህብረተሰባችን ከጎናችን እንደሆነ ነው ያረጋገጥ ነው እና ህብረተሰባችን በዚሁ መልኩ እንዲቀጥሉልን ጥሪ አስተላልፋለሁ።
ደንበኞቻችን የተሳለጠና ውጣውረድ ያልበዛበት ጊዜና ወጪ ቆጣቢ የተሟላ አገልግሎት አሰጣጥ ስርዓት በመላ ሀገሪቱ ተደራሽነት ያለው እናም ለቃዎቻቸው ጥንቃቄ ሙሉ ዋስትና የሚሰጥ የታመነ ተቋምን ይፈልጋሉ። ለደንበኞቻችን ጥያቄ መልስ አለን። መርከቦቻችን አንድ ወር የሚፈጀውን የባህር ጉዞ በግማሽ በማሳጠር ጊዜ ለሚያሳስባቸው እፎይታን ፈጥረዋል። ውጣውረድ ቀርቷል። በመልቲሞዳል አገልግሎት በአንድ ሰነደቃው መጋዘኑ ይደርሳል። ከወደብ እስከ ደንበኞቻችን ደጅ ፈጣን ባቡርና በርካታ ከባድ መኪኖች ከኛ ጋር ተሰልፈዋል። ለቀልጣፋና ዘመናዊ አሰራር የሚረዱ የቴክኖሎጂ ውጤቶችን ታጥቀናል። ለደንበኞቻችን ተደራሽነት በሀገራችን አማካይ ስፍራ 8 ወደብ ተርሚናሎችን አቋቁመናል። ባደረ የተረከብነውን በጥንቃቄ ያጓጉዘን ካዘዙን ስፍራ እስከ መጋዘኑ ለፈጣን እድገትና ስኬቶ እጅግ በጣም አጠገብ ሆነን ለጥረቶ እሴት እንጨምራለን። የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት። ከቲአርቲ ወዳገኘነው የውጭ ዜና ነው የምናልፈው። የአሜሪካ ተመራጩ ፕሬዚዳንት ጆ ባይደን ስልጣን በተረከቡ ማግስት ዋነኛ ትኩረታቸው በዶናልድ ትራምፕ አስተዳደር ተቋርጦ የነበረው የኢራን የኒውክሌር ስምምነትን ማደስ ነው አሉ። በትራምፕ አስተዳደር እንደ ሳውዲ አረቢያ ካሉ ሀገራት ጋር የተጠናከረውና በሌላ በኩል ደግሞ ከተቀሩት ጋር የሻከረ እንደነበር የሚገለጸው የአሜሪካና የባህረ ሰላጤው ሀገራት ግንኙነት በተመራጩ ፕሬዚዳንት ጆ ባይደን እንደሚሻሻል ነው የፖለቲካ ተንታኞች በመግለጽ ላይ